አይ እህቶቼ ደረስን። ካመርቱር ነው አሁን። ካመርቱር እታች በደረጃ ትገባላችሁ። የግድላችሁ የሆነ ቁልፍ አላችሁ። ይሄም ራሱ የግል ቁልፍ አላችሁ። ገባችሁ፣ የግል ባልኮን ይዋት። ማታ እዚህ ጋር ቁጭ ብላችሁ ዋይናችሁን ሌከር ቺሌ ሪላክስ። የግል ባልኮን እዩት፣ እንዴት እንደሚያምር በእናታችሁ እዩት፣ እንደሚያምር እዩት፣ እንደሚያምር ከሴንትራል ስቴሽኑ ቲም ሚኒት 10 ሚኒት በቃ። ያ መኪና ካላችሁ በመኪና ከሆናችሁማ በጣም ቀላል፣ በጣም ቆንጆ። አም ቬሪ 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 ሃፒ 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 ሃፒ። የግል ባልኩ ማንም ሰው አይገባም እዚህ፣ ማንም ሰው አይደለም፣ የራሳችን ነው። ከዛ ሩሙ ይኸውላችሁ፣ ሪሳይክል እዚህ ጋር አለላችሁ። ቆሻሻችሁን ስትጥሉ ከዛ ትገባላችሁ። ክነክ ነክ ነክ አለ ኮምቢኔን። ኑ ግቡ ቤት ለእንግዳ። ተዘጋ የስልክ አለታች፣ ሰው ቢደውል ምን ቢል ኪችን ይሆና ይግላችሁ። ሁሉ ነገር አለው፣ ሁሉ ነገር አለው። ይኸው ኪችን መኮስ እንችላል፣ ማጣጠብ ይቻላል። ኦቭን ሁሉ አለ። ማይ ጎሽ ማይ ጎሽ። ቡና ሁሉ አለላችሁ፣ እንደገባችሁ መጠጣት። ሌላ አለ፣ ሻሂ አለ። አስቤዛ አድርጋችሁ ማግኔቱን ማሞቅ ያለ የቡና መፍጫ አለላችሁ። እዚህ ጋ ሻሂ አለ። የወልካም እንትን አስቀምጣለች እዚህ ጋ። ፍሪጁን እዩት። እስካሁን ድረስ ብዙ ሆቴል ይዛለሁ፣ እንደዚህ ትልቅ እንትን አጋጥሞኝ አያውቅም። ቬሪ ናይስ። ቼኛ ሻንጣ ናት። ከዛ እዩት ምግብ ቤቱ፣ ቁጭ ብላችሁ የምትበሉበት ኮምፒውተር አለ፣ የምትሰሩ ከሆነ ስራ ሶፋው እዩትላችሁ። ዲስ ሊቪንግ ሩም እዩት። ዋው ዋው ዋው! በጣም ነው በጣም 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 ነው የወደድኩት እህቶች። በጣም ይሄ መስኮቱን መክፈት ይቻላል። ከዛ መኝታ ቤቱን ላሳያችሁ በእናታችሁ። ቬሪ ቢዩቲፉል እዩላችሁ። አንዱ ትልቁ ኪንግ ቤድ ይኸው እዩላችሁ። ሁሉን ነገር አስቀም ኦ ሌላቸው አይሬ ኮንዲሽን አሁን ከፈት ነው። ዋው ዋው! በጣም እዩት በእናታችሁ እንዴት እንደሚያምር እዩት። በመጣችሁ እዚህ ቺንኩቴራ ስትመጡ ይህንን ሩም መያዝ ትችላላችሁ። ቬሪ ቢዩቲፉል። ይሄ ለሁለት ሰው እዚህ ጋ አለ። ለአንድ ሰው ወይ ልጆች ካሏችሁ የታችኛውም አልጋ ነው ይሳባል። እዚህ ጋር ሶፋ ላይ ለከርችልን ብለው መጫወት ማንበብ ምናምን ይችላሉ። ቁምሳጥን ይሄውና አለው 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 አለው። አም ቬሪ ሃፒ። የምሬ ነው፣ በጣም የወደድኩት ይሁት። ይሄ ቁምሳጥን እንዴት እንደሚመስል ሽንት ቤቱ ላሳያችሁ። ዋው ዋው! ይሁት ምን ይመስል ተለዱሽ ማሳጅ ምናምን የሚያደርግ ይታያቸዋል። ይሄ ቀዳዳ ቀዳዳ ቀዳዳው እግራችሁ ላይ ምናምናችሁ ላይ ሁሉ ይመጣል። እዛ ጋር ፕሮግራም ታደርጉታላችሁ። እዚህ ጋር ፎጣችሁ ወይ ልብሳችሁ። ሽንት ቤት ይውልም ቡዶል ሁሉ አለ ይውላችሁ። ሁሉ ነገር ፐርፌክት ፐርፌክት። ደግሞ ይህን ነገር ብዛቱ ያስቀመጠችልን ይታያቸዋል። በእናታችሁ ዋው! ቬሪ ናይስ ቬሪ ቬሪ ናይስ ቬሪ ክሊን ቬሪ ቢዩቲፉል ዋው! አም ቬሪ ሃፒ። ሃይ ሃይ ፒፕል። ማይ ጋሽ ቬሪ ቢዩቲፉል። ይሄን ይመስላል ላችኋለሁ። እዚህ አልጋችሁ ላይ ቁጭ ብላችሁ ኢንጆይ በቃ ይህ ሩም ለእኔ ተብሎ እንትን ያለ ነው። ማታ እዚህ ጋር ሪላክስ ብዬ አንድ ኮፒ ዋይን ይዤ ቲቪን ኢንጆይ ኢንጆይ ኢንጆይ። ቬሪ ቢዩቲፉል እህቶቼ ወንድሞቼ፣ ቬሪ ቢዩቲፉል አም ቬሪ ሃፒ። ንጽህናውን እዩት በእናታችሁ። ዋው ዋው ዋው!
እህቶቼ ስሙ የቤድን ብሬክፋስቱ ስዊት ሆም ፋይቭ ቴሬ ይባላል። ስዊት ሆም ፋይቭ ቴሬ የሚገኘው ላ ስፓሲያ የሚባለው ትንሿ ከተማ ውስጥ። በጣም ቆንጆ ሬኮሜንድ አረጋችኋለሁ። ቬሪ ቢዩቲፉል እንሂድ በቃ። ኢንጆይ እዚህ ከመጣችሁ ወንቱን ሁሉ ሲያምር በእናታችሁ። Stazione La Spezia Centrale, Piazza Symbol. Second floor, secondo piano. Push. Push. There is a spring inside, c'è una molla dentro, bisogna spingere e girare verso destra. And turn and right. ቶች ወንድሞች አሁን ሁለተኛው ጋር መጣን። ቺንኮ ቴሬ የሚባል እዛ ጋር ታዩት የለ? እቺ ማኖሮላ ትባላለች አንደኛዋ። ዛሬ ሁለቱን እኒ ብለን ሁለተኛዋ ላይ ወረድን። ከዛ ወደ አንደኛዋ እንሄዳለን በኋላ። ለምን ቦት ቱር ቡክ አድርገናል። እንደምታዩት ቢዚ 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 የቱሪስት ብዛት በስመ አብ። Y me lo has dado y he puesto todo junto, cariño. Yo creo que አይ ቶች ወንድሞች ሁላችሁ እዛ ጋር ነበር። ከትሬን ወርደን ወደ ከተማዋ ለመምጣት እቺ ሁለተኛዋ ከተማ በዛ በሊፍት ተወርዶ በዚህ ጋር መጣ። ቱ ማች ፒፕል ቪዲዮሽን ይዝባታል። አይ ጋድ ጨረስን በቃ ወጣን ስል ገና እንደገና ቱነል መንገድ ከተማዋ ለመግባት ይላችሁ ወጣን። ከቱነሉ ወጣን። ይዩት ተራራ ነው በቃ እዚህ ሀገር እና ሁለት መንገድ አለ። ያው እንደምነግራችሁ ኢጣሊያ ሁሌ ተራራ ወደ ላይ ተራራ ወደ ታች። እዚህ መሄድ ይቻላል ወይ ወደዚህ። ገና ዲሲሽን አልወሰድንም የትኛው ማየት እንዳለብን። ግን ሁለቱንም ማየት አለብን ዛሬ። ቢዩቲፉል ፀሐዩ ልነግራችሁ አልችልም። እግሬን ውሃ ላንከር። ሳቢር ሀገራቸው እኮ እንዴት ያምራል መሰላችሁ። ማይ ጋድ ይችናል። ሲንኮ ቴሬ ትባላለች። ግን ሲንኮ ቴሬ አምስት ቴራ አምስት ምድር አምስት ክፍለ ሀገር አምስት ወረዳ ማለት ነው። ልዩ ልዩ አሁን ያለ ነው። እዚች ጋ ነን። ያ ማኖላ የምትባለው ነው ያለ ነው። ሲንኮ ቴሬ ማኖላ አምስት ናቸው። ልዩ ልዩ ስም
Very beautiful. Come on. እዩት ቆንጫ ቱሪስት ብዛት ቆንጫ እዩት እዛ ጋር በእናታችሁ ሶ ቢዩቲፉል ኦ ቴንክ ዩ ጎድ ዳት ኢት ካን ቢ ሲን ቴንክ ዩ ግን ወደ ላይ ተራራ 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 እዚህ የሚኖሩት ነው የሚያሳዝኑኝ ለእኛ እኮ ቫኬሽን ናት ትንሽ ጊዜ እንጆይ ብለን ለመሄድ ነው ግን እዚህ የሚኖሩት እንዴት ነው የሚችሉት ሌላቸው እኛ የወጣ ነው ገና ይቀረናል ወደ ላይ አችሁት ላይ ተራራ ኧረ እዛ እኮ ቦታ አይመስለኝም እኔ የሆነ ማጂክ ነገር መጥቶ ካላወጣኝ ደስ የሚለው ሁሉም ቦታ ላይ ውሃ አድርገዋል። ውሃ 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 Water is life. Oh my God. Oh my God. Ooh. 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 በጣም ይኸው እዚህ ጋር ጋድ ለእናንተ ነው ለእኔ አይሆንም I'm here now. Yeah. I'm going to take a look at the car myself. Let's get in there. Finish.
Oh, nej. Vi grabbar ingen. Vi gör bingen förra. ያችሁት ከዚህ የሚያከለው ደታች በፍስና ድፍረት እና ተጥም እስከዛ ጫፍ መሄደቶች ይታያችኋል ሳጋ ወይስ ስሩ ሆሚ ፈሰው Es maravilloso. እጅግ በጣም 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 ቆንጆ ነው ወጥቼ ብዙ ቦታ ላለው ብዙ ቦታ ይቻለሁ። ኢታሊያ የምር እግዚአብሔር ይፈጠራት ይሰራት ነው። ኮይዘሩ ጋር አገራቸው በጣም ነው ይሰራት በጣም ነው የምታምረው። በቃ ለቱሪስት ፓራዳይስ ሄቨን። እንላ ጅንጀራ ነው ሀውስ አይወጥም በቃ። ዘይላችሁ ዘተራረም ነው ሬስቶራንት ማምጫለ ግን ይሄን ማውጣት አልቻልኩ ወደዚህ ወደ ታች ሳይ ባላንስ አጣሁ እየዞረብኝ ሶ ይቀርብኝ አቅሜ ማውቁ ጥሩ ነው እጆቼ ሄዱ ወደዛ እኔ እዚች ልጣበቅ እጆቼ ሰጪ ወንድሞች አሁን ደግሞ ሁለተኛው አጋ መጣን ሪዮ ማጆሪ ይባላል ሪዮ ማጆሪ ትባላለች በጣም ቆንጆ ናቸው ሁሉም ይሄ ነው ከይሄ ምለው ነገር የለኝም ልዩነታቸው ምንድነው የቀድሞ አሁን ዋና አለው ኦሲያን አለ አጠገቡ እቺም አላት ግን ደዛኛው አይደለም ግን ገና አላየኋትም አይቻት ነው ምነግራችሁ ግን ይመሳሰላል ብታዩ Very beautiful. Hello. ትሬኖቹ ሁሌ መግባት ግዴታቸው ነው ተራራ ስር ግብት ወጥት ግብት ወጥት እያሉ ነው የሚሄዱት። ኦ ቱነል ጀፓን ደገና ሴንትሩ ሞለ መግባት መታዩ በጣም ደስ የሚል ሞዛይክ ነው ቱነሉ። አይ ሰጆን ድምጽ ቀድሜቼ ፌስቡክ ከኔ ጋር እንጃይ ወለዲን ቢዩቲፉል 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 የሆነ ቦታ ሶሪ ሶስቴ አራት የምደጋግመው ቢዩቲፉል ግን ሌላ ምንም ልላችሁ የምርም ነው ወቶቼ የምነው ከኔው ጋር እንጃይ ወለ እኔ ግሬን ይያራስኩ ነው እንደምታዩ ወደ ውስጥ አልገባሁም ቦት የመርከቡን ቱር ልናረግ ብለን ፀሐይዋ ስትገባ ለማየት ብለን እዚህ ደግሞ ትደናበራለች ማችልበት ይዛ አካባቢውን ይዩልኝ እቶች አካባቢውን ይዩልኝ በእናታችሁ ቢዩቲፉል ኮሎርፉል ቤቶች እንጆይ በሉ ከኔው ጋር እንደዚህ አይነቷን ያዝናት ይላችሁ ከኛ ጋር አራት ሰው ባጠቃላይ ሰባት ሰው ነን ፀሐይ ስትገባ ለማየት ኦፍ ኮርስ ቀርጽላችኋለሁ ደስ አይልም አይደል ብቻ እንጆይ ብላ አረስልኝ እግሬን አቃጥ ተዘይ
አይቶች ስፈሩ ተው ምን የመሰለ ሻምፓኝ አለ መርከባችን ላይ ሙዚቃ አለ እንደምትሰሙ ምግብ አለ ፐርፌክት በጣም ኢንጆይ ያለ ነው አሁን የፈለገው አመቱን ብርድ ይሁን ከፈለገ እንችለዋለን እንታገለዋለን ፕሮሰሶች ወንድሞቼ ቺስ And here in Coruña is where you can also find the oldest population of Cinque Terre. So all the things together make Coruña the boring village of Cinque Terre. If you guys are looking for fun, don't come here. I'm kidding. It's actually beautiful. And like in Coruña is where you get the best view of Cinque Terre because it's high. So once you're there, you see the old Cinque Terre area below you. They have the best gelato of Cinque Terre. And in particular, they have the traditional Cinque Terre gelato, which is the basil gelato. And compared to the other villages, it's like less crowded. Like if you go to Manarola or Vernazza during the day, they're packed. If you come here, it's much better. If you want to go there, you have three options. Option number one, which is the worst one. Take the train, go to the train station, and you do all the stairs up, and then all the stairs down. That's the worst option for sure. Second option, which is the best, and it's to hike from Vernazza to Coruña. It takes like an hour, it's all by the water, it's beautiful, and it's not even that far. It's like the easiest and the most beautiful hiking at the same time. Then you get to Coruña, you see the village, enjoy the gelato, and then you walk the way down the stairs. That's much easier. Third option, if you don't want to walk, you can take the shuttle. አሳዎች ልጆች እዛ ታቃየዋኙልኝ ነው ከኛ ጋር ያሉት እነዚህ ሁለቱ ብዙ ሰው ነው የሚመጣ በዚህ ሰዓት እነዛም ናቸው እኔ ኦፍኮርስ ውቅያኖስ ውስጥ አልዋኝም አላበድኩም ፈሪ ነኝ ብያቸዋለሁ ይኸውላችሁ አሳዎች ውሃው ምን ይመስላል ሁሉም እየዋኘ ነው
¿Cómo se llama esto? Pernaza. Pernaza. Es la cuarta. La cuarta, ok. Eso es arajeño antenas, catama, pernaza de palo. Yo pienso que esta es la más linda. ¿Ya? De todas las cinco pueblos. Mañana venimos aquí, mete tren. Samash emige. Isaac, this is the moist van alle. ከሁሉም ከተማዎች እቺ ናት በቃ በጣም ቆንጆዋ አለ ለመዝናናትም ለመዞርም ለማየትም አለ ሾ የነገ ፕሮግራማችን እዚህ ነው Tower on the top which is the castle of Pernaza the name is Belforte and then you can see a second tower on the top of that yellow and red house So the two towers and the castle are from the Middle Age, and that's because in the period, this area was part of the Republic of Genova. So the Mediterranean Sea during the Middle Age was divided in four different republics, Genova, Pisa, Amalfi, and Venice. And still today we have the four flags of the four republics on our Italian flag, which is this one here. So not these three four flags. The one on the top, white and red, That was the flag of the Republic of Genova, and that is still today the flag of this region, Liguria. And the Republic of Genova, they were really powerful and rich because they were basically traders, and they used to trade with France, England, Spain, and they were also in war against the Turkish. So the pirates coming from Turkey, Genova, and that's why people built up castles and towers, so to defend the villages on the island. And this is also the village of Luca. I don't know, you kind of feel the rest.